السو لطبب تسطوال يتسطون يتنياونم جدس باري مسلو سايحون هونو يتشاوتال يهن من المسكاري سايحشاو سراوچو ناكرالوم يتباب هوتن باببوچ يتياتر كباب جمرو بكبور دكتر ارتست تسفايا ببه فازر يتياترن هاو قطره يتلايو تياتروچن بلوم يتباب سراوچن بمسرات لطبب يتسطمون ناسايتوال ارتست تاريكو برهانو بابا گنا يمجمرياون فيلم اندسرام نبر بسوي زند يگبوم لاوندري بوي يمجمرياو يفيلم سراو سيهون بزي فيلم يتوانا بقاتو يبركاتوچن قلب سبوال كوهيي نيس انديت اندنا فكشن باي يسراچون سراوچ ياچو يتسطون كاركتر الچنم بلو يملسبت قليل كلنم نگر ببقات ميوطاتوان بزو نگر ميستمرن اسون يايين نو يسون سراوچ يايين نو كاركترم قالتني ستلك مبت يستمران ايه اندزي نو ميونو بلو ينغرا ابراو ستتون كدايركتر وچ بزو مياگز نگر بزو نگر ينغرا ይሄንን ማጣት ማለት በተለይ ለኛ ደሞ ያተኞቹ ትልቅ ጉዳት ነው የተበደለው ትልቅ ጉዳት ምናልባት ከዚህ በኋላ ከታሪኩ ጋር አብሮ መተወል ላይ ይችላል ይችላል ግን ስራዎቹ ሪፈረንስ ናቸው ደግሞ በላውንደሪ ቦይ የጀመረው የፊልም ጉዞ ባላገሩ ህይወትና ሳቅ ወንድም ያዕቆብ የፍቅር ኤቢሲዲ እና የተለያዩ ፊልሞችን በድንቅ የተወና በቃት በመተወን በርካታ አድናቂዎችን አትርፏል ወደ ፊልም ዓለሙ በገባ ባጭር ጊዜ ውስጥ ከ60 በላይ ያህል ፊልሞች ላይ በመተወን ከፍተኛ ተቀባይነትን ማግኝቷል ይሄን ሁሉ ስራ ሲሰራ እንደሌላው ከተፋ ሳይሆን ጥራት ያለው መሆኑን ይታወቃል ያው ህዝቡም ይመሰክራል ሁለተኛ በሁሉም ዘንድ ተፈላጊ ሆኖ ምክንያቱም ጥበብ ሰፎብ ምናምን የሚል ልጅ አይደለም መታዳደሪያ ስራ ላይ ነው ብሎ የሚሰራ በደንብ አድምቶም ስለሚሰራ ነው በሁሉም ህዝቡም ውስጥ የገባው በፕሮዲውሰሮችም በዳይሬክተሮችም ተፈላጊነት እሱ ከጥበብ ሙያው ይሻገራል ሰው የሆነ ለሰው ደራሽ ስብእናው ከራስ በላይ ስለ ሰው መኖርን የሚገደው ሙሉ ሰው ነው የሚሉታል የማህበራዊ ኃላፊነቱን የሚወጣ በትህትናውና በለጋስነቱም የሚታወቅ በተለያዩ የበጎ አድራጎት ማህበራት ተሳትፎ ያለው ትሁት ወጣት መሆኑን ይመሰክራሉ በጓደኞቹ እንደምታዩት በጣም የተወደደ የተሞገሰ ነው በኪሱ የሚይዛት ገንዘብ በሙሉ ጓደኛው አስፈላጊ ሆኖ ከተገኘ ይሰጣል አብዛኛው ያያችሁትም ሰው ሲያብድ የነበረው ምንም ያስቀመጠው ቅርስና ውርስ የለም ለሰው ያለው ነገር አካፍሎ ያለው ነገር ሰጥቶ በተሻለ መጠራ አካባቢ ያለው ነገር አመለካከቶች እናቶች መርቀው እንዳሳደጉት እናቶች የተሻለ ነገር እንዲያገኙ የሚጥር ልጅ ነው ታሬ በጣም የዋህ ቅን ሰው የሚረዳ ሰው የደካሞች አባት ነው በተለይ የተጎዱ ሰዎች ሳይ አይችልም አንጀት አንድ ከስረቆ ታስማቹ አታቁ በጣም መልካም ልጅ ነው ሰው አክባሪ ነው ለስራው ታታሪ ነው ለሰው ደራሽ ነው ብዙ ያው የማይነገሩ ነገሮች አሉ የማይነገራቸው አስቸገሩ ሰዎች ይደርሳሉ በማስተባበር አንደኛ ነው በሃይማኖቱም የጸና ነው ትልቁ ነገር የሰው ፍቅርና ክብር ያለው ነው ገና ወጣት ብዙ መስራት የሚችል አርቲስት ቢሆንም ሞትን ግን ማሸነፍ አልቻለም በተወለደ በ38 አመቱ ይችን ዓለም ተለየ የሞቱ ዜና ለቤተሰቦቹ ብቻ ሳይሆን ለወዳጆቹ ለስራ ባልደረቦቹና ለአድናቂዎቹም ጭምር ዱብዳ ነበር በጣም ተጎድተናል ጉዳት ነው በእንደሱ አይነት ድሜ እሱ ለሚጫወታቸው አይነት ካራክተሮች ያሉት ስል ናቸው ከነዛ ውስጥ አንዱ ነው ያጣው እግዚአብሔር በኪነ ጥበቡ ሌላ ሰው ካልተካለም በስተቀር እኛ ተጎድተናል በ1977 ዓመተ ምህረት በአዲስ አበባ የተወለደው አርቲስት ታሪኩ ብርሃኑ ባባ ያንድ ወንድ ልጅ አባትም ነበር አርቲስቱ በህመም ምክንያት በህክምና ሲረዳ ቆይቶም ነው ያረፈው በዛሬው ዕለትም በብሔራዊ ቲያትር የአርቲስቱ ቤተሰቦች ወዳጆችና ጓደኞቹ በተገኙበት ሽኝት ተደርጎለት በስላሴ ካቴድራል የቀብር ስነ ስርዓቱ ተፈጽሟል